በመጀመሪያ ደረጃ የሳውዲ መንግስት የአገሪቱን ፖሊሲ በተመለከተ በአገር ውስጥ ያሉ በህገወጥ መንገድ ወደ ሳውዲ የገቡ አካላት ከሀገሩ እንዲወጡ የሚያደርግ አጠቃላይ ፖሊሲ ነው ያዘጋጀው። ይሄ ፖሊሲ እንግዲህ በህገወጥ መንገድ ወደ ሳውዲ ሀገር የገቡ ኢትዮጵያውያንንም የሚመለከት ፖሊሲ ነው። በዚህ መሰረት የኢትዮጵያ መንግስት ያደረገው ነገር ቢኖር የሳውዲ መንግስት ከዚህ በፊት ያለ ብዙ ማስጠንቀቂያ ብዙ ዜጎቻችን ወደ አገር ቤት እንዲመለሱ በማድረጉ ለአያያዝ አስቸጋሪ ሁኔታዎች የነበሩ እንደሆነ የቅርብ ጊዜ ትዝታችን ነው። ነገር ግን መንግስት ተረባርቦ እነዚህ ነገሮች ለማስተካከል ብዙ ጥረቶችን አድርጓል። የተሳካ የዜጎቻችን አቀባበልም አድርገናል። የሆነ ሆኖ አሁን ጊዜ ሰጥቶናል። ከተሰጠን ጊዜ ጋራ እና በህገወጥ መንገድ ወደ ሳውዲ አገር ገብተው እየኖሩ ያሉ ዜጎቻችንን ቁጥር በምናይበት ጊዜ አሁን ወደ አገር ቤት የተመለሱት ቁጥር በጣም አነስተኛ ሆኖ ነው እየተገኘ ያለው። ስለዚህ ባለችን አጭር ጊዜም ቢሆን ያለ ብዙ ውጣ ውረድ ኋላ የተለያዩ ችግሮች ከመከሰታቸው በፊት ዜጎቻችን አሁንም በተሰጣቸው እድል ተጠቅመው ወደ አገር ቤት ቢመለሱ የተሻለ ይሆናል። እንግዲህ ህገወጥ ስደት ሁሉ ጊዜ እንደዚህ አይነት ነገሮችን የሚያስከትል ነው። የህገወጥ ስደትን ለማስቀረት መንግስትና ህዝብ የሀገራችን ህዝቦች በአጠቃላይ ያደረጉት ጥረት በጣም ከፍተኛ ነው። የሆነ ሆኖ አሁንም የህገወጥ ስደት ጉዳይ ያቆመ አይደለም። ስለዚህ ዜጎቻችን በህገወጥ መንገድ ወደ ሌሎች ሀገሮች በመሄድ እንዳይጎዱ ለማድረግ የምናደርገውን ስራ በከፍተኛ ደረጃ አሁንም አጠናክረን መቀጠል ያለብን ይሆናል። ይሄ ሰው ሀገር ውስጥ ተሰዶ መሄድ መቼም ጊዜ ቢሆን ውጤታማ ሊሆን አይችልም። የሚካሄድም ከሆነ መንግስት ባመቻቸው በቅርቡም ከሳውዲ መንግስት ጋራ የሰራተኞች ልውውጥን በተመለከተ የስምምነት ፊርማ የተካሄደ ነው። ይሄንን መሰረት አድርጎ ህጋዊ በሆኑ መንገዶች መሄድ አዋጭ ይሆናል። ህገወጥ መንገዶች ግን ሁሉ ጊዜም እንደዚህ አይነት ነገሮችን ያስከትላሉ። ስለዚህ ዜጎቻችን እንዲህ አይነት ነገር ከመግጠሙ በፊት አስበውበት ይሄን ነገር ቢያደርጉት የተሻለ ይሆናል። በአንድ በኩል በአገሪቱ የተፈጠረን እድል የመጠቀም፣ በሌላ በኩል ደግሞ አገሪቱ ውስጥ የተፈጠረው እድል በበቂ ሁኔታ ያላስተናገዳቸው ካሉም ያንን እድል በህጋዊ መንገድ ብቻ እንዲጠቀሙ ማድረግ አማራጭ የሌለው ጉዳይ የሆነ መጥቷል። አሁን በደረስንበት ደረጃ በሳውዲ የሚኖሩ ዜጎቻችን በተቻለ መጠን አሁን በተሰጠን እድል ተጠቅመን በፍጥነት ወደ አገር ቤት ውስጥ እንዲገቡ ማድረግ የግድ ይሆናል። እዚህ ላይ እንግዲህ በጣም አፍራሽ ሚና የተጫወቱ ያሉት አሁንም ወደ አገራችን ዜጎቻችን እንዳይመለሱ እንቅፋት እየሆኑ ያሉት ደላሎች ናቸው። ለመውጣት የተዘጋጁትንም ጭምር እንዳይወጡ የሚያደርጉበት ሁኔታ አለ። በሌላ በኩል ደግሞ ስብከታቸው ወተትና ማር የሚያፈስ ሀገር እንደሚሄዱ አድርጎ በአሰቃይ መንገድ ብዙዎቹ ባህር ውስጥ እየቀሩ እነዚህ ደላሎች የሚጠቀሙበት ሁኔታ እየተፈጠረ ነው የቆየው። ስለዚህ በአንድ በኩል እነዚህን ደላሎች በጋራ የምንታገልበት ሁኔታ አሁንም አጠናክረን መቀጠል ያለብን ይሆናል። በሰው ደም፣ በሰው ድካም እና በሰው ስቃይ የሚጠቀሙ ኃይሎች ስለሆኑ ደላሎች ይሄንን እድል እንዳያገኙ የሚያደርግ የሀገራችን ህዝቦች በአጠቃላይ ከመንግስት ጋራ አንድ ላይ ሆነን ከተለያዩ ዓለም አቀፍ ድርጅቶችም ጋራ አንድ ላይ ሆነን በጣም ከፍተኛ ጥንካሬ ያለው ትግል ማካሄድ የሚገባን ይሆናል። ይሄ የደላልነት መረብ ከአገር አገር የተሳሰረ ነው እና ዜጎቻችን ያለ ጥቅም የሚንገላቱበትና ህይወታቸውንም የሚያጡበት ኑሯቸውንም የሚያመሰቃቅሉበት ሁኔታ ፈጣሪዎች ናቸው። ስለዚህ እነዚህ በነፍስ ግድያም በተለያዩ ስቃይም የተሳተፉ አካላት ናቸውና ወንጀለኞች ናቸው። ይሄን ወንጀላቸውን መደበቅ የለብንም። ይሄን ወንጀላቸውን እርምጃ መውሰድ ያለብን ይሆናል። መንግስት እስካሁን ድረስ በርከት ያሉ ደላሎችን እርምጃ እየወሰደ መጥቷል። አሁንም ግን መረቡ ሙሉ በሙሉ ያልተበጣጠሰ በመሆኑ ደላሎች ላይ የምንወስደው እርምጃ በጣም ጠንካራ መሆን አለበት። አሁንም ዜጎቻችን ጊዜው አልፎ ከዛ በኋላ የሳውዲ መንግስት በግዳጅ እየለቀመ ወደ አገር ቤት እንዲመለስ የሚያደርጉበት ሁኔታ እየፈጠሩ ነው ያሉት።
ይሄ ጊዜው ካለፈ በኋላ ልክ እንደባለፈውም በየቤቱ እየዞሩ ያው አንገት ይዞ ማውሰጣታቸው አይቀርም። አገራቸው ነውና ይሄንን የኛ መንግስት ለመከላከል የሚያስችል አቅሙ የለውም። ስለዚህ ሁኔታው ከመፈጠሩ በፊት ግን ዜጎቻችን ወደ አገራቸው እንዲመለሱ የተመቻቸበትን ሁኔታ መጠቀም አለባቸው የሚልነት አለ። እንግዲህ እስካሁን ድረስ ከሳውዲ መንግስት ጋራ በተከታታይነት ውይይት እያደረግን ያለነው ምን እርምጃ ሊወስዱ ይችላሉ የሚለውን እስካሁን ግልጽ አላደረጉም። እኛ ምን ገምተው ግን ባለፈው እንዳደረጉት ሁሉ በየአካባቢው እየዞሩ ህገወጥ የሆነውን አካል እየፈተሹ በጸጥታ ኃይሎች አማካይነት በግዳጅና በአሰቃቂ ሁኔታ ወይም አሰቃቂ ሲባል ያው በግፊት በተሞላበት ሁኔታ ሊያስወጡ ይችላሉ የሚል ግምት አለን። ያው ባለፈው ያደረጉት አይነት ሊያደርጉ ይችላሉ የሚል ግምት አለን። ይሄ ከመሆኑ በፊት ግን ከነሱ ጸጥታ ኃይሎች ጋራ ወደ ግብግብ ከመፈጠሩ በፊት ግን ሁኔታዎችን ማስተካከል የሚገባን ይሆናል የሚል እምነት አለኝ። ጥረታችን እንግዲህ ከዚህ በፊት በሪያድና በጅዳ ቆንስላ አለን፣ በሪያድ ኤምባሲ አለን። ነገር ግን አሁን ባለው ደረጃ ግን ከዛ በላይ የተለያዩ ቦታዎች ላይ ቅርንጫፎችን ከፍተን ለዜጎቻችን ቅርብ ለመሆን ጥረት አድርገናል። ይሄ መንግስት ከሰፊ ቁጥር ያለውን የራሱን ዲፕሎማቶችን ማሰማርቶ ነው ስራውን እየሰራ ያለው። ከፍተኛ ወጪ አውጥተንም ነው ስራውን እየሰራን ያለ ነው። ይሄን የምናደርግበት ዋናው ምክንያት ዜጎቻችን ወደ አደጋ ከመሄዳቸው በፊት ለመታደግ የሚያስችል የመንግስትን ኃላፊነት መወጣት ስላለብን ኃላፊነት ለመወጣት የሚደረግ ጥረት ነው። ስለዚህ ይሄንን ኃላፊነት ለመወጣት መንግስት የሚያደርገውን ጥረት ቢጠቀሙበት ዜጎቻችን እነሱም ይጠቀማሉ የሚል ቤተሰቦቻቸውም ይጠቀማሉ የሚል እምነት አለኝ። ስለዚህ እስካሁን ድረስ ከመንግስት በኩል ቀረ የሚባል ነገር የለም። ማድረግ የምንችለውን ሁሉ እያደረግን ያለ ነው። ይሄን የምናደርግበት ዋናው ምክንያት ደግሞ እነዚህ ሰዎች ዜጎቻችን ናቸው። ሴቶችም ወንዶችም ህፃናትም አሉ። ስለዚህ ወደ አላስፈላጊ ኮንፍሮንቴሽን ከመግባታቸው በፊት ይሄን ሁኔታ ማስተካከል አለብን የሚል እምነት አለኝ። በሳውዲ አረቢያ ካለጋዊ ፍቃድ የሚኖሩ የኢትዮጵያ ዜጎች ወደ አገራቸው እንዲመለሱ የተሰጣቸው የ90 ቀናት ገደብ ሊያልቅ አንድ ወር ገደማ ቀርቶታል። የሳውዲም ሆነ የኢትዮጵያ መንግስት ዜጎቹን ወደ አገራቸው እንዲመለሱ ጥረታቸውን መቀጠላቸውን ቢናገሩም አንዳንድ ኢትዮጵያውያን ወደ ሳውዲ የሚያደርጉትን ህገወጥ ጉዞ እንዳላቋረጡ ዶቼ ቬለ ያነጋገራቸው የአይን እማኞች ገልጸዋል። አቶ ፉአድ ዩሱፍ አህመድ ከአምስት ዓመት በላይ በጅዳ ከተማ ይኖራሉ። በኢትዮጵያ ያለው ኢኮኖሚና ነጻነት ጉዳይ ባህር አቋርጠው ወደ ሳውዲ መሄድ መገደዳቸውን የሚናገሩት አቶ ፉአድ ግን እስካሁን ህጋዊ የመኖሪያ ፍቃድ የላቸውም። እንደሳቸው አሁንም ህጋዊ የመኖሪያ ፍቃድ የሌላቸው እንዲወጡ የሳውዲ መንግስት በጠየቀበት በአሁኑ ጊዜም ግን ሌሎች ተሰደው የሚመጡ እንዳሉ አቶ ፉአድ ለዶቼ ቬለ ተናግረዋል። የሚገርመው ነገር አሁን በባህር የምንቀበላቸው ልጆች አሉ። እንግዲህ አሁን የሚመጣበት ሰዓት አይደለም። ጅቡቲ የሚባለውን ትተው በሶማሌ ነው የሚመጡት። ያን እኛ ግን በጣም እኛም ያው እያለቀስ ነው የምንቀበላቸው። ብዙ ብር ነው ቢያንስ 8 ሪያል 10 ሪያል በሳውዲ አረቢያ የሚያስከፍሉን። ሲሄድንም ደግሞ ድራን እንዲመጡም አልፈለግንም። ግን ከመጡ በኋላ ነው የሚደውሉት። ሲደውሉም ደግሞ እንዳይሞቷቸው እያል እንከፍላለን ግዳችን። የኢትዮጵያ መንግስት ዜጎቹ ወደ ሀገራቸው እንዲመለሱ እየሞከረ መሆኑ ተሰምቷል። ሰሞኑንም የሀገሪቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሳውዲ የሚገኙት የመኖሪያ ፍቃድ የሌላቸው ዜጎች ለመመለስ ያመነቱበት ድርጊት እንዳሳሰባቸው ገልጾ የተሰጣቸውን ቀነ ገደብ ሳያበቃ በፊት እንዲመለሱ ጠይቀዋል። መንግስት ዜጎቹ ወደ ሀገራቸው እንዲመለሱ እያበረታታና አስፈላጊ ዝግጅቶችን እያደረገ ባለበት በዚህ ጊዜ ሌሎች ዜጎች በህገወጥ መንገድ መሰደድ መቀጠላቸው ይሰማል። በዚህ አንጻር መንግስት ምን ማድረግ ላይ ይገኛል? በመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ መሐመድ ሰይድ ያሉ ምቹ ሁኔታዎች የበለጠ ተሻሽለው ወጣቶች ተጠቃሚ እንዲሆኑ በሀገራቸው ሰርተው መበልጸግ እንደሚችሉ ግንዛቤ መፍጠር ስራዎች ከስር ከስር እየተሰሩ ቢሆንም ትልቁ ችግር አሁን ሎቢ የሚያደርጉ እነዚህ ህገወጥ ደላሎች ውጭ ወጥተው በአንድ ጊዜ ህይወታቸው እንደሚቀየር፣ ወርቅ እንደሚያፍሱ፣ ሀብት እንደሚያፍሱ አድርገው ያልተጨበጠ መረጃ እየሰጧቸው ከእያንዳንዱ ስደተኛ የሚያገኙትን ገንዘብ እያሰሉ የሚንቀሳቀሱበት
የሚያስገቡበት ሁኔታ ነው ያለው። ስለዚህ መረቡ በጣም ሰፊ ነው፣ ትልቅ መረብ ነው፣ አስቸጋሪ የሆነ ውስብስብ የሆነ መረብ ነው ያለው ህገወጥ ደላሎች እየዘረጉት። ስለዚህ ይህንን መመከት ደግሞ የሚቻለው የህብረተሰቡን አስተሳሰብ በመቀየር ነው የሚሆነው። በተጨባጭ ደግሞ አሁን መሬት ላይ ህብረተሰቡን በተለይ ወጣቱን ተጠቃሚ ያደረጉ ስራዎች እየተሰሩ ነው ያሉት። ይሄ በሂደት ለውጥ ያመጣል የሚል ሙሉ እምነት ነው ያለው። ጉዳዩ የሚመለከታቸው በሳውዲ አረቢያ የምትኖሩ ዜጎች በተሰጠው የምህረት አዋጅ እንዴት እየተጠቀማችሁ ነው ብለን በሳውዲ የሚኖሩትን አስተያየት ጠይቀን ነበር። በድምፅ አስተያየታቸውን ከላኩልን መካከል የኢትዮጵያ መንግስት የሚናገረው ነገር ከእውነት የራቀ ነው። ለመውጣት ኤምባሲ እየተመላለስን ባለንበት ሰዓት ኤምባሲዎች ምንም አይነት እርዳታና ድጋፍ ትብብርም እያደረጉልን አይደለም። ልጆቻችን ይዘን በፀሐይና በጠራራ እየተንገላታን ነው ያለ ነው። አቶ ኡመር አህመድ ከጅዳ እንዲሁም አንድ ስማቸውን ያልጠቀሱ ሌላ አስተያየት ሰጪ ደግሞ እንዲህ ይላሉ። በዚህ በዘጠና ቀን አዋጁ መሰረት የእኛ ሰው እየወጣ ይገኛል እና ያንን ፕሮሰስ እንትን ለማለት ወደ ቆንሲላው ጽህፈት ቤት እየሄዱ ሳለ ደርሰውም በር ላይ እየቆሙ የሳውዲ ፖሊሶች እየያዙ ይገኛሉ። በስነ ስርዓት እኔ ከአንድ ሶስት ጊዜ ያጋጠመኝ ነገር ነው። በሳውዲ አረቢያማ መውጣት የማይፈልጉ ብዙ ዜጎች አሉ። አንደኛ ነገር የሀገር ቤት ጉዳይ አለ። ሄደን ገብተን ምን ያጋጥመናል የሚል ፍራቻ አለ። በሌላ በኩል ደግሞ እቺ ረመዳን ትንሽ ይጠቅማል፣ ብሩም ስራም አለ በደንብ ይሰራል። ሌላ ነገር ደግሞ ከአሁን በፊትም የተደረገ ስለሆነ ዛሬ ቢታወጅ ያው ነገም ለሚቀጥለው መታወጁ ስለማይቀር ብንወጣም ባንወጣም ያው ነው የሚሉም አሉ። እንደገና ደግሞ ይወጡና ኢትዮጵያ ደግሞ ሳይመቻቸው ሲቀር ደግሞ ተመልሰው ደግሞ በባህር ድጋሚ የሚገቡ አሉና ወደ 400 ሺህ የሚገመቱ ኢትዮጵያውያን ካለ ህጋዊ ፍቃድ በሳውዲ አረቢያ እንደሚኖሩ ይገመታል። ከዚህ መካከል 23 ሺህ የጉዞ ሰነዶች እንደወሰዱ መንግስት ያወጣቸው ዘገባዎች ያሳያሉ።